ሰላም ሰላም ውድ የዚህ ቻናል ቤተሰቦች እንኳን ደህና መጣችሁ። ዛሬ የምናየው ደግሞ ለየት ያለ ቱቶሪያል ነው። የዛሬው ቱቶሪያል የሚሆነው ደግሞ እንዴት በቀላሉ ማንኛውንም ፊልም በነፃ እንጭናለን የሚለው ነው። በነፃ እንጭናለን ሲባል ቦክስ ኦፊስንም ያካትታል። ስለዚህ ሲሪየስ ፊልሞችንም በነፃ መጫን እንችላለን ማለት ነው። እኔ መጫን ለእናንተ ላሳያችሁ የፈለኩት ፊልም ሶኒክ ዘ ሄጅሆግ ነው። ይሄ ሶኒክ ዘ ሄጅሆግ ፊልም በቅርቡ ነው እንደሚታወቀው የወጣው። ስለዚህ እሱን ለመጫን ነው ሞክረው። ይሄው እንደምታዩት ከቦክስ ኦፊስ ላይ ነው ያለው። አሁንም በኤምዲቢ ላይ እንትን ብሏል። 2020 ነው የተለቀቀው። ስለዚህ እሱን ለመጫን ሞክራለን ማለት ነው። እንደነሱ አይነት ፊልሞችም አሉ። ይሄው ዘ ፒካቹ ኦንዋርድ የመሳሰሉት አሉ። ስለዚህ እሱን ለመጫን እንሞክራለን ማለት ነው። ከፈለጋችሁም ጌሙ አለ። ጌሙንም ከፈለጋችሁ መጫን ይቻላል ማለት ነው። ወደ ቱቶሪያሉ ጋር ከመግባታችን በፊት ላይክ እና ሼር አድርጉልኝ። ስለዚህ እንጀምር። ይኸው በመጀመሪያ ማረጋገጥ ከፈለጋችሁ ሶኒክ ዘ ሄጅሆግ ውጭ ሀገር ላላችሁ አማዞን ላይ ስንት ብር እንደሚከራይ ይኸው ማየት ትችላላችሁ። እዚህ ጋር አማዞን ዋች ሶኒክ ዘ ሄጅሆግ ፕራይም ቪዲዮ amazon.com እሱን ከዛ ሶኒክ ዘ ሄጅሆግ ሬንት $5 ከ99 ሳንቲም ነው። ኦልሞስት $6 ነው። ባይ ደግሞ 19 ወይም $20 ኦልሞስት። ስለዚህ ውድ ነው ማለት ነው። ይሄ ውጭ ሀገር ላላችሁ ሊመቻችሁ ይችላል፣ ግን ውድ ነው። ስለዚህ በነፃ ለማውረድ የሚያስፈልጉ ነገሮች አሉ። እሺ፣ በነፃ ለማውረድ መጀመሪያ ኤክስፕረስ ቪፒኤን የሚባል ያስፈልገናል። ይሄ ኤክስፕረስ ቪፒኤን ውጭ ሀገር ላላችሁ ሰዎች ናቸው የሚጠቅመው። ምክንያቱም ይሄ ኤክስፕረስ ቪፒኤን ከሌላችሁ በውጭ ሀገር ላላችሁ ታሰራላችሁ። ምክንያቱም ቶረንቲን ኢሊጋል ነው ውጭ ሀገር። ሌሎችን ቪፒኤን አሉ እንደ ኖርድ ቪፒኤን፣ ሳይበር ጎስት፣ ሆትስፖት ቪፒኤን መጠቀም ትችላላችሁ። ስለዚህ በነፃ ደግሞ ማውረድ ከፈለጋችሁ እዚህ ሀገሩ ናችሁ አያስተማመኝም ላላችሁ ደግሞ ሳይፈንም አላላችሁ። ሳይፈን ፍሪ ነው። ከዛም በመቀጠል ዳውንሎድ ማድረግ ያለብን ሶፍትዌሮች አሉ። ከነሱ መካከል አንዱ ኪዩቢት ቶረንት ነው። ስለዚህ የኪዩቢት ቶረንት ሳይት ነው። እናም የኪዩቢት ቶረንት ይለያያል። ስለዚህ ሲስተም ኢንፎርሜሽን ትገቡና ሲስተም ኢንፎርሜሽን ከገባችሁ በኋላ ቤዝድ ሲስተማችሁን ታያላችሁ። የኔ አሁን 64 ነው እንደምታዩት ዊንዶው 10። ስለዚህ የዊንዶውስ 64 ቢት ነው ምንጭ ነው ማለት ነው። ስለዚህ እናንተ የፈለጋችሁትን መጠቀም ትችላላችሁ። ከፈለጋችሁ 32 ቢት እንደየ ኮምፒውተራችሁን። ከዛ ኪዩቢት ቶረንት ነው ምንጭ ነው። እናንተ ከፈለጋችሁ ዩቶረንትንም መጫን ትችላላችሁ። ዩስ ዲሊግ የፈለጋችሁትን መጫን ትችላላችሁ። እኔ ግን የሚያፈጥነኝ ኪዩቢት ቶረንት ነው። ስለዚህ ኪዩቢት ቶረንትን እንጭናለን ማለት ነው። ዲሊግ አለ፣ ዩቶረንት አለ፣ ዩስ አለ። ከዛ ኦፊሻል ሳይቱ ላይ ነው የምንገባው ማለት ነው። የመጀመሪያ ኦፊሻል ሳይት ላይ ዳውንሎድ የምትል በትናለች። ከዛ ወደ ታችን ወርድና 32 ቢት ኤንድ 64 ቢት ዊንዶውስ የሚላለን። ቅድም እንደነገርኳችሁ የ64 ቢት ነው የኔ ኮምፒውተሬ። ስለዚህ እናንተ ዊንዶውስ 32 ቢት ማለት ነው። ስለዚህ 64 ቢት ነው የምትናኩት። 64 ቢት እንደነካችሁ ወደውን ዳውንሎድ ማድረግ ይጀምራል። እኔ ዳውንሎድ ስላደረኩት አያስፈልገኝም። እኔ ጭኜ ዴስክቶፕ ላይ አስቀምጫለሁ። ስለዚህ ይሄው እንደምታዩት ኪዩቢት ቶረንት አለኝ እኔ ተጭኖልኛል። ጭኛለሁ። ከፈለጋችሁ እናንተም በስልክ እንትን ማለት ትችላላችሁ። ከዛ ሴትአፕ አለ። ሴትአፑ ይሄው ኦኬ ትላላችሁ። ራናስ አድሚኒስትሬት። ከዛ የፈለጋችሁትን ላንጉዌጅ መጠቀም ትችላላችሁ። እኔ እንግሊሽን ተጠቀምኩኝ።
ከዛ ይሄው ኤክስትራክቲንግ ይላል። ይህ ኤክስትራክት የሚያደርገው ብዙ አይቆይም፣ ከ50% በኋላ በፍጥነት ይሄዳል። ያው እናንተ የፈለጋችሁትን ከፈለጋችሁ ዩቶረንት መጠቀም ትችላላችሁ። እኔ ግን ኪዩቢት ቶረንት ነው የምጠቀመው። ከዛ ዌልካም ቱ ኪዩቢት ቶረንት ኔክስት ትሏታላችሁ ዳውንሎድ ካደረገ በኋላ። ከዛም ኔክስት ካላችሁት በኋላ አይ አክሴፕት ዘ ላይሰንስ አግሪመንት ከፈለጋችሁ እናንተ ማንበብ ትችላላችሁ። ከዛ ሁሉንም ቼክ ካረጋችሁ በኋላ እንደናንተ ፍላጎት ነው ዴስክቶፕ ላይ እንዲቀመጥ ከፈለጋችሁ ኔክስት ትላላችሁ። ከዛ ሎኬሽን ዊንዶውስ ላይ እንዲቀመጥ ፕሮግራም ፋይል ላይ እኔ ኔክስት እለዋለሁ፣ ምክንያቱም እንደ በዲፎልት ይቀመጥልኝ። ኢንስታል አልኩት። እዛ ሄው ኢንስታሊንግ ጀመረ። ብዙ ሰዓት አይፈጅም፣ ወዲያው ነው የሚያልቀው። ከዛ ሄው እንደምታዩት ኪዩቢት ቶረንትን አግኝቻለሁ ማለት ነው። ከዛ ሄው ከፈትኩት። ስከፍተው ማስጠንቀቂያ ወይም አለርት አለ። እሱን በደንብ አንብቡት ጫገላላችሁ ሰዎች፣ ምክንያቱም ኮፒራይት የሆኑ እንትኖችን መጠቀም አትችሉም። ለዛ ነው ኤክስፕረስ ቪፒኤንን ተጠቀሙ ያልኳችሁ። ከዛ ይሄው ከፈተ። ስለዚህ ከከፈተ በኋላ ዳውንሎድ ማድረግ ነው ያለብን ማለት ነው። ስለዚህ ዳውንሎድ ለማድረግ ይሄው ሶኒክ ዘ ሄጆግ የሚለውን ኮፒ ያደረኩት። ኮፒ ይሄው። ከዛ ኮፒ ካደረኩት በኋላ የሆነ ማግኔት dl.com የሚል ሳይት ውስጥ ገባለሁ ማለት ነው። እዚህ ሳይት ከገባን በኋላ ይሄው ፌክን ወይም ደግሞ ስካም እንዳልሆነ ሳይቱን አረጋግጡ። ከዛ ይሄው magnetdl.com ሚል ነው። ሰርች ላይ ትገቡና ይሄው ቀደም ሶኒክ ዘ ሄጆግ ብዬ ስኮፕ ያደረኩትን ፔስት አድርጌ ሰርች ለዋለሁ። ከዛም ይሄው ሰርች ካደረኩት በኋላ ብዙ አይነት እንደመጣ ታያላችሁ። ጥቂት ከሆነ ገና አልተለቀቀም ወይም ደግሞ ስክሪን ናቸው። ስለዚህ ይሄው ጋላክሲ አርጂ የሚለውን መጨረሻ ላይ ወይም ደግሞ 700 ሜጋባይት ውስጥ ያለ ከዛም በላይ ያልበለጠ ሊንክ ትነካላችሁ። ሌላ ከነካችሁ አንዳንዱ ፌክ ሊሆን ይችላል ማለት ነው። ስለዚህ እኔ ማምነው ጋላክሲ አርጂ ነው። ኮፒ ሊንክ ኒውታ ብዬ ከፈትኩት። እናንተም ከፈለጋችሁ የፈለጋችሁትን እንትን መጫን ትችላላችሁ። እኔ አሁን እናንተን ለማሳየት ሶኒክ ዘ ሄጆግ ነው። ብዙ ፊልሞች አሉ እዚህ ጋር ሙቪ ስትሉ በቅርቡ የተለቀቁ ከ25 ደቂቃ ከ7 ሰዓት ከ8 ሰዓት ከ12 ሰዓት ምናምን በፊት የተለቀቁ ብዙ ቪዲዮዎች አሉ። እነሱንም ማየት ትችላላችሁ። ሶኒክ ዘ ሄጆግ የሚለው ጋር ነኝ። ከዛ ይሄው ፋይሉ እንዳለ አረጋግጡ። ከዛም የጋላክሲ አርጂ ስለሆነ ኖት የሚላለ እዛ ኦፕን ኪዩቢት ቶረንት የሚላለ ማግኔት በተኗን ስትነኩ ከዛ ኦፕን ኪዩቢት ቶረንት ሚሊዮን ትነካላችሁ። ከዛ ሜታ ዳታውን ዳውንሎድ እስከሚያደርግ ድረስ ትጠብቃላችሁ። ከዛም የፈለጋችሁት ሎኬሽን ትመርጣላችሁ። እኔ የምመርጠው ሎኬሽን ሎካል ዲስክ ኢ ነው። ከዛ ሰሌክት ፎልደር የሚለውን እነካለሁ። እናንተ የፈለጋችሁት ቦታ ላይ እንትን ማለት ትችላላችሁ። እኔ ግን ሎካል ዲስክ ላይ ነው የፈለኩት። ይሄውም ዳውንሎድ ሜታ ዳታ ጨርሷል። ፋይሉም 700 ምናምን ጂቢ ነው። ከዛ ፋይል ሜታ ዳታው ዳውንሎድ እንዳደረገ ካረጋገጣችሁ በኋላ ኦኬ የሚለውን በተን ነው የምትነኩት። ኦኬ የሚለውን በተን ስትነኩት ይሄው ቶረንቱ ይመጣል። ዳውንሎድ ማድረግ ይጀምራል። እንደ የኢንተርኔት ስፒዳችሁ ይለያያል። የኢንተርኔት ስፒዴ በጣም ውስን ስለሆነ በጣም ትንሽ ነው፣ 1 ሜጋባይት ፐር ሰከንድ ነው። ስለዚህ በፍጥነት ዳውንሎድ አያደርግም። እናንተ እንደ የስፒዳችሁ ይለያያል። ከዛ ሲዱም ቆንጆ ነው። ይሄው ጋላክሲ አርጂ በቅርብ የተለቀቀ ስለሆነ የድሮ ፊልሞችን ሲሪየሶችን ዳውንሎድ ስታደርጉ ግን ሊቆይባችሁ ይችላል ማለት ነው። ዳውንሎድ ካደረገ በኋላ እንገናኝ። ይሄው ዳውንሎድ አድርጓል። ሶኒክ ዘ ሄጅሆግ ቅድም ዳውንሎድ እንዳደረግ ነው። ይሄው ዳውንሎድ አድርጓል። ይከፍታል። እዚህ ጋር 3 ፋይል አድርጎታል። ይሄው የሁለተኛው ፋይል ደግሞ ሶኒክ ዘ ሄጅሆግ ነው። ሶኒክ ዘ ሄጅሆግ ይሄው
ጀምራል። ጋላክሲ አርጂ ነው ፕሮቫይደሩ። ከዛ እኔ ብዙ ቶሎ አላሳይም፣ ቶሎ ነው የማሳየው ምክንያቱም በኮፒራይት ይያዛል። ይሄ ቪዲዮ ደግሞ የባለቤቶቹ ስለሆኑ ቶሎ እያሳየውኝ ነው እንትን ብለው ሙሉ ዳውንሎድ አድርጓል። እናንተ እንደፈለጋችሁ ማየት ትችላላችሁ ካሁን በኋላ ማለት ነው። ስለዚህ ያሳየዋችሁ ምርጥ ዘዴ ነው ይሄኛው፣ በጣም የሚጠቅም ዘዴ ነው። ሶኒክ ዘ ሄጅሆግ ማረጋገጥ ትችላላችሁ። ታይትሉን አንድ አይነት ታይትል ነው። ይኸው ምንም እኔ እስካሁን የሰራውባችሁ የለም። በትክክል ሙሉ ለሙሉ 100% የሚሰራ ሜተድ ነው። ከዛም እንደምታዩት ሙሉ ፊልም ነው ደግሞ ሜጋባይቱም ከመጀመሪያው ጋር እኩል ነው። ቴክስትም አለው። ይሄ የቶረንት ማስታወቂያ ነው። እናንተ ከፈለጋችሁ ከማግኔት ዲኤል ወጣችሁ ኦፊሻል ሳይታቸው የጋላክሲ አርጂ ኦፊሻል ሳይታቸው ላይ ገብታችሁ እንደፈለጋችሁ አድርጋችሁ ዳውንሎድ ማድረግ ትችላላችሁ። ችግር የለም እሱ። ማግኔት ዲኤል ግን ቆንጆ እንትኖችን ነው የሚሰበስበው። እንደምታዩት ስፓይስ ኢን ዲስጋይስ የሚልም ፊልም ከዚህ በፊት ጭኛለሁ። ቆንጆ ፊልም ነው። ቶሎ ነው ማሳያችሁ። ሊያዝ እችላለሁ። ባድ ቦይስ ፎር ላይፍንም ጭኛለሁ እዚህ ጋር የመጀመሪያው ላይ። ከዛ በቃ እንደፈለጋችሁ እናንተ መጫን ትችላላችሁ። የፈለጋችሁት እንደየፍላጎታችሁ ይወሰናል። የድሮ ፊልሞችን ግን ስትጭኑ ሲዳቸው ወይም ደግሞ ፕሮቫይደሯቸው የቆየ ስለሆነ ላይመጣላችሁ ይችላል፣ ወይም ደግሞ ዳውንሎድ ስፒዱ ትንሽ ሊሆን ይችላል። በዛን ጊዜ አፕዴት ትራከር እያላችሁ ማሰራት ትችላላችሁ። ወይም ደግሞ ማታ ትታችሁት እኔ እንዳረኩት አሁን ማታ ትታችሁት እስከ ጠዋት ድረስ ዳውንሎድ እንዲያደርግ ማድረግ ትችላላችሁ። ስለዚህ እኔ የተጠቀምኩት ኪዩቢት ቶረንት ነው። ዩቶረንትንም እናንተ መጠቀም ትችላላችሁ እንደየፍላጎታችሁ። እናም ሶኒክ ዘ ሄጅሆግን በሰክሰስፉል ሜተድ ጭነናል። ሶኒክ ዘ ሄጅሆግ እናንተ እንደፈለጋችሁ አድርጋችሁ ማየት ትችላላችሁ። እኔ ግን ሙሉ ፊልሙን አላሳይም ከ3 ደቂቃ በላይ ምክንያቱም ኮፒራይት ይያዝብኛል። እናም እናንተ እንደፈለጋችሁ አድርጉት እና በቀጣይ ቪዲዮ ደግሞ እንዴት የፈለግነውን ጌም በነፃ ማውረድ እንችላለን የሚለውን ነው የምናየው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን።